ኢትዮጵያ ግብጽና ሱዳን በአራት ዙር ሲያደርጉት የቆዩት የታላቁ የኢትዮጵያ አዳሴ ግድብ የሶስትዮሽ ድርድር ያለ ስምምነት ተጠናቋል ስምምነት ላይ መድረስ ያልተቻለውም ግብጽ የቀኝ ግዛት ዘመን ውሎችን የሙጥኝ በማለት እዚሁ ላይ ድርድሩን ለማቆም በመወሰኗ እንደሆነ ኢትዮጵያ ዋ ዋና ተደራዳሪ አምባሳደር ስለሺ በቀለ ጉዳዩን አስመልክተው በሰጡት መግለጫ ግብጽ ያወጣችው ዛቻ ያዘለ መግለጫ አለም አቀፍ ህግን የሚጥስና ተቀባይነት የሌለው ነው ብለዋል በጋሻው ዝርዝሩን አዘጋጅቶታል ከአምስት ወራት በፊት ጠቅላይ ሚኒስትር አብይ አህመድ ና የግብፁ ፕሬዝደንት አብዱልፈታህ አልሲሲ ግብፅ ርእሰ ከተማ ካይሮ ላይ ተገናኝተው ከመከሩ በኋላ የታላቁ የኢትዮጵያ ህዳሴ ግድብ ድርድርን በተመለከተ ድርድሩ በአራት ወር ጊዜ ውስጥ እንዲጠናቀቅ አቅጣጫ ማስቀመጣቸው ይታወሳል በዚሁ መሰረትም ተቋርጦ የቆየው የሶስትዮሽ ድርድር ቀጥሎ ሁለቱ ዙር በካይሮ ሁለቱ ዙር ደግሞ በአዲስ አበባ ተከናውኗል ሱዳን ካለችበት ሁኔታ አንጻር ካርቱም ላይ ድርድሩን ማስተናገድ ባትችልም ሂደቱ ግን ሙሉ በሙሉ ተሳታፊ ነበረች አገራቱ ወደ እነዚህ ድርድሮች ሲገቡ 16 አንቀጾች ያሉት የመደራደሪያ ሰነድ በመያዝ ነበር ይሁንና ከብዙ ንግግሮች በኋላ የቀደሙትም እዚህ አዲስ አበባ ላይ ሲካሄድ የነበረው አራተኛው ዙር ድርድርም ትናንት ያለ ውጤት ወይም ያለ ስምምነት መጠናቀቁ ተነግሯል በአሜሪካ የኢትዮጵያ አምባሳደርና የኢትዮጵያ ተደራዳሪ ልዑክ መሪ አምባሳደር ስለሺ በቀለ ይህንን አስመልክተው ዛሬ ረፋድ ላይ በውጭ ጉዳይ ሚኒስቴር መግለጫ ሲሰጡም አላስማማ ስላለቸው አንቀጽ አብራርተዋል ወደ ውሃ ክፍፍል የሚያመላከት የመሳሰሉትን ነገሮች የያዘው አርቲክል 6 ስለሆነ ያን በጥንቃቄ መመልከት ያስፈልጋል ማንኛውም አገር ጉዳት እንዳይደርስበት ይህንን አርቲክል ማየት አለብን በእነሱ በኩል የሚቀርብልን አቋም አመላካሹ አጀስትመንትም አናደርግም ኢምፕሊሲትሊ ደግሞ አለን የሚሉትን የውሃ ድርሻ ሙሉ በሙሉ ውሃውን ለሁለት የመካፈል ፍላጎትን በሚያንጸባረቅ መልኩ አርቲክል ያቀርባሉ ያ አሁን ደግሞ በእኛ ይገለጻል ሊሆን የሚችለውን ተገቢ አርቲክል ደግሞ በእኛ በኩል እናቀርባለን በዚህ መሀል ነው እንግዲህ የድርድሩ ዳይናሚክስ ያለው ማለት ነው ከዛ ያ የሚያመላክተው ሌሎች አርቲክሎች ላይ ከአርቲክል 7 እስከ ስድስት ያሉትን ይህንኑ መሰረት አድርገው ነው ማለት ነው አምባሳደር ስለሺ በዚሁ መግለጫ ላይ የውሃ መጠንን ከተመለከተችው ከዚህ አንቀጽ በስተቀር መጠነኛ ማሻሻያ የሚፈልጉ ጉዳዮች እንዳሉ ሆነው በሌሎቹ ላይ ግን እምብዛም ልዩነት አልነበረም ብለዋል ይሁንና ግብፅ ዛሬም የቀኝ ግዛት ዘመን ስምምነቶች ላይ ሙጥኝ በማለት ድርድሩን በዚህ በአራተኛው ዙር ለማቆም ወስናለች በዚህም ያለ ውጤት ሊጠናቀቅ ችሏል ብለዋል በግብፅ በኩል የወጣው መግለጫ የኢትዮጵያ ግትር አቋም እያንጸባረቀች ስለመሆኑ ይጠቅሳል ይብቻ ሳይሆን ግብፅ የታላቁ የኢትዮጵያ ህዳሴ ግድብን ሙሌትና አስተዳደር በትኩረት እከታተላለሁ መብቴንም አስከብራለሁ የሚል መግለጫን ያወጣችሁ አምባሳደር ስለሺም ይህንኑ መግለጫ በተመለከተ ተከታዩን ምላሽ ነበር የሰጡት ድርቅ ቢከሰት ተፈጥሮ ከምትሰጠው በላይ ውሃ በመጨምሮ በመስጠት ከመስራት ሌላ ምንም ማድረግ አንችልም ከዛ በላይ ምንም መፍትሄ የለም መፍትሄ ቢኖር እነሱ የሚያቀርቡት ነበር የሚፈለገውን መፍትሄ ግን አስቀምጠናል። ነገር ግን ደግሞ እኛ ሀገር ላይ ጉዳት የሚያስከትል በተለይም ደግሞ ቀደም ብሎ አለን በሚሉት የውሃ ኮታ መሰረት ውሃውን ሙሉ በሙሉ ለሁለት ከተካፈሉ በኋላ ኢትዮጵያ በዚህ ስምምነት መሰረት ደግሞ አፕሮቭ አድርጋ እንድሰጣቸው የሚፈለግ አካሄድ የትም ሊደርስ አይችልም ትክክለኛ አደለ እኛ ሀገር ሊያሰቅል ይችላል የትም አገር ቢሆን የዚህ አይነት ነገር ሀብቱን ሙሉ በሙሉ አሳልፎ አይሰጥም በአየነው መግለጫ ውስጥ ዛቻ የመሰለን ነገር አለ ይሄ ደግሞ አለም አቀፍ ህግን የሚጠስ ነው እኛም በተመጣጣኝ መልኩ የኢትዮጵያን አቋም የሚያስረዳ አውጥተናል አምባሳደር ስለ በቀጣይም ኢትዮጵያ በጋራ የመጠቀምንና ጉልህ ጉዳት ያለማድረስን መርህ እንደምትከተል ገልጸዋል ድርድር ማድረግ ደግሞ ብቸኛው መንገድ መሆኑን በመጥቀስም አፍሪካ ህብረት ድርድሩን ሊያስቀጥል የሚችልበት ሁኔታ እንዳለ ጠቁም አድርገዋል ለዚህም ደግሞ በተጨማሪ ድጋፍ እንዲሆን የአፍሪካ ህብረት ከሀገሮቻችን የሁላችንም አባል የሆንበት ጉዳዩን የያዘው በመሆኑ ይህንንም አይነት ድርድር የአፍሪካ ህብረት ሙሉ እውቅና ያለው እና ድጋፍ የሚሰጥበት ነው እንዳስፈላጊነቱ እንግዲህ የአፍሪካ ህብረትም በቀጣይ ጉዳዩን ወደፊት የሚያስገደው ሊሆን ይችላል አንዱ አማራጭ ነው ወይም ደግሞ ሶስታችን ሀገሮች አንድ ላይ ሆነን እንደጀመር ነው ድርድሩን ጫፍ ማድረስ ያስፈልገናል አምባሳደር ስልሽ አክለውም የታላቁ የኢትዮጵያ ህዳሴ ግድብ እስካሁን ምንም አይነት ጉዳት ለማድረሱን በመጥቀስ ግድቡ ለግብፅና ለሱዳን ጥቅም እንጂ ጉዳት እንደሌለው በድጋሚ አረጋግጠዋል አሁን ላይ ስላለው የግድቡ ግንባታ ሁኔታም ተጠይቀው ምላሽ ሰጥተዋል ከ94 ርሰንት በላይ የመጠናቀቅ ደረጃ ላይ ደርሷል በሰኔ አካባቢ የኮንክሪት ስራው ሙሉ በሙሉ ያልቃል ያን አቁት አላችው አምስት ተርባይኖችም በዚህ አመት ወደ ስራ ይገባሉ ስራው በፍጥነት እየተካሄደ ነው ካስኬት ተደርገው በዚህ ወራት በ2016 ውስጥ ይጠናቀቃል ይሄን በምናደርግበት ጊዜ ከዚህ በኋላ ውሃ ወደታች የሚተላለፈው በሁለቱ ቦተም አውትሌት ማስወጫዎች እና በተርባይኖቹ ውሃ ጀነሬት እያደረገ በሚያልፈው መሰረት ይሆናል ማለት ነው በመካከለኛው ምስራቅ የእስራኤል ሐማስ ጦርነት በቀጠለበት ሁኔታ በቀይ ባህርና አካባቢው የየመን ሀውቲ አማጽያን በተለይ ከሰሞኑ እየፈጸሙ ነው የተባለው ጥቃት በአለም ኢኮኖሚ ላይ ከፍተኛ ስጋት መደቀኑን መገናኛ ብዙሀን በስፋት እየዘገቡ ነው ጥቃቱን ተከትሎ ግዙፍ የመርከብ ኩባንያዎች መርከቦቻቸው በቀይ ባህር እንዳይንቀሳቀሱ ውሳኔዎችን እያስተላለፉ ሲሆን ይህንኑ የአማጽያኑን ጥቃት ለመከላከል ሀገራት ጥምረት መስርተው የንግድ መርከቦችን ደህንነት ለማስጠበቅ ዘመቻዎችን ማካሄድ ጀምረዋል በቀይ ባህር ስለሚፈጸሙ ጥቃቶችና ተያያዥ ጉዳዮች ዙሪያ ታደላ በራ ያዘጋጀውን ዝርዝር ሳሚ በላይ እንደሚከተሉ ያቀርበዋል በኢራን ይደገፋሉ የሚባሉት የየመን አውቴ አማጽያን ከሰሞኑ በቅባር በንግድ መርከቦች ላይ የሚፈጽሟቸው ጥቃቶች መባባሳቸውን ተቀትሎ ቀጠናው ቁልፍ የንግድ መርከቦች መተላለፊያ በመሆኑ የአማጽያኑ ጥቃት በዓለም ኢኮኖሚ ላይ ስጋት መደቀኑን ተንታኞች ይገልጻሉ የየመን የእርስ በርስ ጦርነት ከ 1 ዓመታት በላይ ሲዘልቅ ኢራን አሰልጥና ስታጥቃቸዋለች የሚባሉት የአውቴ አማጽያን የየመን መዲና ሰናንና አንዳንድ አካባቢዎችን በከፊል ተቆጣጥረው ቆይተዋል እነዚያ አማጽያን በእስራኤል አማስ ጦርነት በቀጥታ ተሳታፊ እንደሚሆኑ በመግለጽ በእስራኤል ይዞታዎች ላይ የድሮንና የሚሳኤል ጥቃቶችን ሲፈጽሙ ሲቆዩ ከሰሞኑ ደግሞ በቀይ ባህር በበርካታ ሀገራት የንግድና የጦር መርከቦች ላይም ጥቃታቸውን ማጠናከራቸውን በስፋት እየተነገረ ነው የዓለማችን ግዙፍ ኩባንያዎች መርከቦች የሚያደርጉትን እንቅስቃሴ እያስተጓጎለ ነው መርከቦችም የጉዞ መስመራቸውን ለመቀየር እየተገደዱ ነው እንደ ቢፒ ያሉ ግዙፍ የነዳጅ ኩባንያዎች በቀይ ባህር በኩል የሚያደርጉትን እንቅስቃሴ ለማቋረጥ መገደዳቸው በዓለም አቀፍ የነዳጅ ገበያ ላይ ጨማሪ አስከትሏል የእንቅስቃሴዎች መስተጓጎልም ከነዳጅ በተጨማሪ የምግብና የሸቀጣ ሸቀጥ ዋጋን እንዳያንረው ስጋት አድሯል የየመናውቲ አማጽያን በቀይ ባህር የሚፈጽሙትን ጥቃት ለመከላከል የደግድ መርከቦችን ደህንነት ለማስጠበቅ እንዲሁም የባህር ላይ ወንብድናን ለመከላከል በአሜሪካ የሚመራ አስር ሀገራትን ያካተተ የባህር ኃይል ዘመቻ ተጀምረዋል አገራትም የጦር መርከቦቻቸውን በቀይ ባህር የኢደን ባህረ ሰላጤና አካባቢው እያሰማሩ ነው የአሜሪካ የጦር መርካቦች የአውቲ አማጽያን ድሮኖችን እያደኑ ማውደማቸውን ሲቀጥሉ አሁን ላይ በቀይ ባህር ያለው የደህንነት ሁኔታ ከስጋት አልፎ ኢኮኖሚያዊ ቀውሶችንም እያስከተለ ሲሆን በአሜሪካ የሚመራው ጥምረት የአውቲ አማጽያን ጥቃቶችን ለማስቆም በቀጠናው ልዩ የባህር ኃይል እንቅስቃሴ በማካሄድ ላይ ይገኛል በተለይ ወደ እስራኤል የሚያቀኑ ማናቸውን መርከቦች ህጋዊ ላማዎቻችን ናቸው የሚሉት አውቲዎች እስራኤል የጋዛ ድብደባን እንድታቆም ና ማድረጋቸውን ሲቀጥሉ አሜሪካ በቀጠና ያላት ፍላጎትም የአማጽያኑ ሌላው የጥቃታቸው ምክንያት መሆኑን የሚነገረውም በሄሊኮፕተር የታገዘ የመርከብ እገታ ሙከራዎችንም የሚያደርጉት ሀውቴዎች እንደ ማስክ ያሉ ግዙፍ የመርከብ ኩባንያዎች በስዊስ ካናል የሚያደርጉትን ጉዞ አስተጓግሏል አሜሪካ ብሪታንያ ስፔን ፈረንሳይ ህንድ አፍሪካ ዊቷ ሌሎች ሀገራትም የንግድ መርከቦችን ደህንነት ለማስጠበቅ የመሰረቱት ጥምረትና እያካሄዱ ያለው ዘመቻ የአማጽያኑን ጥቃት ጋብ ሊያደርገው ይችላል እንጂ ሊያስቆሙ አይችልም የሚሉ ወታደሮች

አስተያየት ሲሰጡ ተደምጠዋል የቀይ ባህር አሁናዊ የደህንነት ሁኔታን በተመለከተ የ42 አገራት ተወካዮች በበይነ ምክክር ሲያደርጉ የአሜሪካ መከላከያ ሚኒስቴር ሉዊ ዶስቲን አውቴ አማጽያን ጥቃት ዓለም አቀፍ ችግሮችን እያስከተሉ ነው ጥቃቱን ለመከላከል የተመሰረተው ጥምረት ተመጣጣኝ እርምጃ መውሰዱን ይቀጥላል ብለል በሌላ በኩል የበርካታ ሀገራት የጦር መርከቦች በቀይ ባህርና በምስራቅ ሜዲትራኒያን መስፈራቸውን ቀጠናውን ሌላ ወታደራዊ ውጥረት ውስጥ ይከቷል እየተባለም ነው በእስራኤል አማስ ጦርነት ምክንያት በተለይ ከቅርብ ሳምንታት ወዲህ በቀይ ባህር የሚፈጸሙ ጥቃቶች እየተባባሱ ቢመጡም ከዚህ በፊት በቀጠናው አልፎ አልፎ የሚፈጸሙ የመርከብ እገታዎች የመካከለኛው ምስራቅ ደህንነትን ስጋት ውስጥ ከተው ቆይቷል አለም አቀፍ እውቅና ያለው የየመን መንግስትን ጨምሮ አሜሪካ የአውሮፓ ህብረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ና ሌሎችም ሀገራትም በዓለም ኢኮኖሚ ላይ ስጋት የደቀነውን የአውቴዎች ጥቃት በጋራ ባወጡት መግለጫ በማውገዝ የንግድ መርከቦች በቀይ ባህር በነጻነት እንዲንቀሳቀሱ ለማስቻል ጥረቶች እንደሚቀጥሉም አስታውቀዋል አሁን በቀይ ባህር ያለው ሁኔታ በፈረንጆቹ 2021 ኤቨርጊቭን የተባለችው መርከብ የስዊስ ካናል መተላለፊያን በመዝጋቷ በሺዎች የሚቆጠሩ ኮንቴነሮችን የጫኑ መርከቦች ለቀናት እንዲቆዩ አሊያም የጉዞ መስመራቸውን እንዲቀይሩ ያደረገውን ክስተት ታውሰዋል ከአውሮፓ ወደ እንዲሁም ከቻይና ወደ ሜዲትራንያን በሚጓጓዙ ኮንቴነሮችና የመርከብ የጭነት አገልግሎቶች ዋጋ ላይ እንደ ነዳጅ ያሉ የተባለው